አክብሮቴ ሰላምታችን በያላችሁበት ይድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ እለታዊ ዜናችን ነው ተጀመረ እንደተለመደው አበይት ነጥቦችን በቅድሚያ መንግስት በወልቃይት ዕውቅና ሰጥቷል አብይ በመጨረሻም ወሳኙን ሰው 4 ኪሎ ላይ ጠልፈውታል የቤተ መንግስቱን የሞት ሽረት የውይይት ሰዓታት ዜናችን ይቃኛዋል ወይዘሮ ብርቱካን ለፖለቲካ ፓርቲዎች ደርሰውላቸዋል ለፍርድ ይቅረቡ የተባሉት የመንግስት ኃይሎች የብልጽግና ሹማምንት በእብሪት ሀገሪቷን ለማፍረስ ቆርጠው ተነስተዋል የፖለቲካ ፓርቲዎች ዛሬው ጫኑ ቁጣ ካቀጣጣለው የአዳነች አበቤ ንግግር ጀርባ የተሰሙ ሌሎች ጉዳዮችንም በዜናችን እንቃኛለን ዝርዝር ጉዳዮችን እየሰማችሁ አብራችሁን እንድትቆዩ በአክብሮት ጋብዘናል አብይ በመጨረሻም ወሳኙን ሰው 4 ኪሎ ላይ ጠልፈውታል ጠቅላይ ሚኒስትር አብይ ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ጄ ብሊንከን ጋር ተወያይተዋል ትናንት ምሽት ወደ ኢትዮጵያ የገቡት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማለዳ ላይ ከምክትል ጠቅላይና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መወያየታቸው ይታወሳል ዛሬ ረፋድ ደግሞ ጠቅላይ ሚኒስትር አብይ አህመድ በጠቅላይ ሚኒስትር ጽፈት ቤት ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ተወያይተዋል በውይይታቸውም በተለያዩ ሀገር ውስጥ ቀጠናዊና የሁለትዮሽ ጉዳዮች ላይ ያተኮሩ ሲሆን በኢትዮጵያና ዩናይትድ ስቴትስ መካከል ያለውን ግንኙነት ወደ ላቀ ደረጃ ለማድረስ ተስማምተዋል ሲል የጠቅላይ ሚኒስትር ጽፈት ቤት ዘግቧል ኢትዮጵያ በሰላም ስምምነቱ ላይ ያስመዘገበች ያለችው ስኬት ተቀባይነት አግኝቷል በኢኮኖሚው በልማት ጥረቶች በተለይም በግብርናና በቀጣናዊ መረጋጋት ላይ ያሉ ጉዳዮችም ትኩረት ተሰጥቶባቸዋል ነው ያለው ጽፈት ቤቱ ከዚህ በተቃራኒው ግን አሜሪካ በኢትዮጵያ ለተፈጸሙ የሰብአዊ መብቶች ጥሰቶች ምርመራ የሚውል 2 ሚሊዮን ዶላር ገደማ መበጀቷን አስታውቃለች መረጃውን ይፋ ያደረገው የአሜሪካ የውጭ ጉዳይ ቢሮ በተጨማሪነት በኢትዮጵያ ውስጥ በሁሉም የጦርነቱ ተሳታፊ ወገኖች ለተፈጸሙ የሰብአዊ መብቶች ጥሰቶች የገለልተኛ ምርመራ የሚውል 1.975 ሚሊዮን ዶላር ድጋፍ እንደምታደርግ ነው የገለጸው። ኢትዮጵያ ግን በአሜሪካ የሚደገፈውን ዓለም አቀፍ የሰብአዊ መብቶች ጥሰቶች ምርመራ ባለሙያዎች ኮሚሽን አምርራ እየተቃወመች ትገኛለች። የአዲስ አበባ ከተማ አስተዳደር ምክር ቤት አዳዲስ ሹመቶችን አጽድቋል። ሹመቶቹ የአዲስ አበባ ከተማ አስተዳደር ምክር ቤት ሁለተኛ ዓመት የሥራ ዘመን 3ኛ መደበኛ ጉባኤ እየተካሄደ በሚገኝበት ወቅት ነው የተሰጡት። በዚህም ዶክተር ጀማል ጀንበሩ ምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የአረንጓዴ ውበትና ልማት ቢሮ ኃላፊ፣ አቶ ቢኒያም ምክሩ የአዲስ አበባ ንግድ ቢሮ ኃላፊ፣ አቶ አብርሃም ታደሰ የአዲስ አበባ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ቢሮ ኃላፊ፣ አቶ አብዱልቃድር ሬድዋን የፋይናንስ ቢሮ ኃላፊ፣ አቶ አደም ኑሪ የገቢዎች ቢሮ ኃላፊ፣ አቶ በላይ ደጀን የወጣቶችና ስፖርት ቢሮ ኃላፊ ኃላፊ ወይዘሮ ሀዩ አሲራጅ አዲስ አበባ ቴክኒክና ትምህርት ስልጠና ቢሮ ኃላፊ አቶ ካሳሁን ጎንፋ የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ አያሌው መላኩ የመሬት ይዞታ ማስለቀቅና አቤቱታ ሰሚ ጉባኤ ኃላፊ ወይዘሮ ናታለም መለስ የአዲስ አበባ የኮሙኒኬሽን ቢሮ ኃላፊ ሆነው መሾመታቸው በሙሉ ድምጽ ጸድቋል። የአዲስ አበባ ከተማ አስተዳደር ምክር ቤት ሹማምንቶቹ ቃለ መሐላ ፈጽመዋል። ወይዘሮ ብርቱካን በመጨረሻም ለፖለቲካ ፓርቲዎቹ ደርሰውላቸዋል የፖለቲካ ፓርቲዎች ጠቅላላ ጉባኤን ያስተካከሉ የህግ አስፈጻሚ አካላት ላይ ክስ እንዲመሰረት ምርጫ ቦርድ ጠይቋል የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ጠቅላላ ጉባኤን ያስተናከሉ የህግ አስፈጻሚ አካላት ላይ ፍትህ ሚኒስቴር ክስ እንዲመሰረት ጠይቋል በመንግስት መስሪያ ቤቶች ስር የሚተዳደሩ ስብሰባ ቦታዎችና አዳራሾች ለፖለቲካ ፓርቲዎች ጠቅላላ ጉባኤ ክፍት እንዲሆኑም ውሳኔ አሳልፈዋል ቦርዱ ያስታወቀው ከፖለቲካ ፓርቲዎች ጠቅላላ ጉባኤ ጋር በተያያዘ ከሰሞኑ ያጋጠሙ መስተጓጎሎችን በተመለከተ ዛሬ በሰጠው መግለጫ ነው በኢትዮጵያ ምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ቢያንስ በ3 ዓመት አንድ ጊዜ ማካሄድ አለባቸው። የፖለቲካ ፓርቲዎች እንግዴታቸውን ለመፈጸም በሚያደርጉት እንቅስቃሴ ወቅት መስተጓጎል እየገጠማቸው እንደሚገኝ ምርጫ ቦርድ ገልጿል። ባለፈው እሁድ ጠቅላላ ጉባኤውን ላካሄድ የነበረው ባልደራስ ኖተኛ ዲሞክራሲ ፓርቲ ስብሰባውን ሊያደርግበት የነበረበት ጋምቤላ ሆቴል ስብሰባውን ማስተናገድ እንደማይቻል በመግለጹ ጉባኤውን ሳያካሄድ ቀርቷል። እናት ፓርቲም በተመሳሳይ መልኩ ከሳምንት በፊት ከ26 ሊያካሄድ የነበረው ጠቅላላ ጉባኤ መስተጓጎል ይታወሳል። የፓርቲው ፕሬዝዳንት በእለቱ በሰጡት መግለጫ ከበላይ አካል በመጣ ትዕዛዝ መሰብሰብ አትችሉም መባላቸውን አስታውቀው ነበር። የሁለቱም ፓርቲዎች ጠቅላላ ጉባኤዎች ለመታዘብ በስፍራው የነበሩ የምርጫ ቦርድ ተወካዮች ክስተቶቹን በቅርበት ተከታተሉ ሲሆን የሚመለከታቸው አካላትንም አነጋግረው ነበር። የአዳነች አበቤ ንግግር ቁጣ ማቀጣጠሉን ቀጥሎበታል። አነጋጋሪውን የአዲስ አበባ ከተማ አስተዳደር ንግግር ተከትሎ ኢሃፓ እናትና መያድ የጋራ መግለጫ ሰጥተዋል። ፓርቲዎቹ ከቦታ ቦታ የመንቀሳቀስ በመረጡት ቦታ የመኖር በህገ መንግስቱ ለዜጎች የተሰጣቸው መብት እንጂ ባለስልጣናት ደስ ሲላቸው የሚቸሩት ካልፈለጉ የሚነፍኩት ጉዳይ አይደለም ብለዋል። በአማራ ክልል መንገደኞች ላይ ሲፈጸም የነበረው እንግልትና ማጉላላት ከነገ ዛሬ መሻሻል ይታይበታል ተብሎ ተስፋ ሲደረግ ይባስ ብሎ ከአንድ ክልሎች ወደ አዲስ አበባ የሚደረገው ከፍተኛ ፍልሰት መንግስትን በመጣል ባይርስ سلطان لمقاطر يعلمنا بميل عدي سوا كنتيبا يقلل صبت منكر يعلفون سات كمار ميلك إزيجوتشن كبوتا وتهيمن كساك أسمبت يمينافك بكفتن ياسيران في الرجال لبلت أو يزر فجت ميم متشنام زيجوتشن يماش ماكك أكل نبلوتال بريلا بكل تنانت كان بتفسيمته سأنات الناس يتوتشن سوا كبرنا بمان نتاجو سياش ماككو سيسورو سيجرلو الناس يزر فلان روحيلو شفاني مستتنام تبك أن مقام أكل الرجال النص دوالن بميل من يقلل صوت أغلب أكلهم كويدرجيتو بأرميا بالسجنة بنجكرن بتجبارن بتأننا مواقربون ونتام عندما فزم أبي ما رجعت أنا بقت أمس أوك أنا ما واكبو بيبسنجيم عندما يرجع قله ما سيانو بلوتال كربجزيات ودي أدي سوان رجعوا ميكلا كلوزي قطة تنقطع يلاقردن برا قارتو بقوت منقر لما بقواتي ميموكرو منقرن يوتشنجي كهجرات عندك فل أبى توتشات وداك أنولا تشوانا كتماتشوم يمدرك جنكس كأسي أي مسلم بمالتمني أكلود أدي سوان يمسكن زي قطة عنقوجو بزر سكاري متفر سودمارك أزكت ممرات وساينس ينقرر لكت ما أتونا بس أمفنيا روشيت أفن سكريبت ومنقص مواقر بتكبر مكر بيت فيت أمتو ما نبنب الجوني أسقط على لوسيون كزيجربا تسفى مقرد بإثيوبيا فرس راش لاي هاجري مجنبات كجد كتموان تكم ألبا يمرك أت أي بروجكت لطفاتنا لاتفيو شفاني مستعد أكيد يمسلنا بروتال بارتيوتشو بليلاو عالم بيون إنديالو الجيك مرزنيانا فجت كأسكاش نجروشنا تناجريوش تجابيو رمت بطلو بتسد أتشونبر بمعلتهم بنياجر هنيته هجوا النساون هجوا تنت تأياك النساون ترينت إسفنا بس ممنو لزيال تدل منا ኢትዮጵያስ በአንድነት ህግና ስርዓትን ተሰፍኖ አጥፊዎች በፍታ አዳባይ እንዲቀርቡ ይበክሉን እንዲወጣም እንዲላሉ ከፋፋይ ንግግሮችም ጆሮ ባለመስጠት አንድነቱን እንዲያጸና ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በሰጠው አስተዳደራዊ ውሳኔ መሰረት በተፈጸመ የህግ ስህተት ግምቱ 500 ሚሊዮን ብር የሆነ ይዞታ ላይ ጉዳት እንዲደርስ አድርጓል በሚል ክስ ቀረበ። ጉዳቱ እንደደረሰበት መግለጽና በአዋጅ ቁጥር 1183/2012 አንቀጽ 48 ድንጋጌ መሰረት ውሳኔው እንዲከለስለት ለፌደራል ከፍተኛ ፍርድ ቤት ክስ ያቀረበው ፋና ቦሌ የሸማቾች የህብረት ስራ ማህበር ነው። ማህበሩ ባቀረበው ክስ እንዳብራራው በአዋጅ ቁጥር 985/2009 የተቋቋመ ነው። በቦሌ ክፍለ ከተማ ወረዳ 3 ክልሎስኪ የሚገኙ ማዕከላት በተለምዶ 17-19 ተብሎ የሚጠሩ የለተለት የፍጆታ አቃዎችን ለማህበረሰቡ የሚያቀርቡና ከ3000 በላይ አባላት የሚሰሩበትና የሚተዳደሩበት ማዕከል ነው። ይዞታዎችን ከ1971 ዓመተ ምህረት ጀምሮ እየሰራባቸው እንደነበርና ከ2004 ዓመተ ምህረት ጀምሮ ደግሞ የአዲስ አበባ ከተማ አስተዳደር በደንብ ቁጥር 46/2004 መሰረት በይዞታነት ተላልፎለት የራሱ ማድረግ እየሰራበት መሆኑንም ማህበሩ ለፍርድ ቤቱ ባቀረበው ክስ ላይ አብራርቷል። ይዞታውን ይዞ እያሳደረ መሆኑን በሰነዶች ጭምር የተረጋገጠ ቢሆንም ይዞታዎቹ MWS ትሬዲንግ እና በቀለለገሰና አረጓ በበለ ተባሉ ግለሰቦች ለአፓርትመንት ለሞልና ባለአምስት ኮከብ ሆቴል ግንባታ እንዲውሉ የአዲስ አበባ ከተማ አስተዳደር ካቢኔ ውሳኔ ማስተላለፉን በመግለጽ ማህበሩ ለባለሀብቶቹ እንዲያስረክብ ሐምሌ 11 ቀን 2014 ዓ.ም በደብዳቤ እንዳሳወቀው በክሱ ተከሷል። ማህበሩ ደብዳቤ እንደደረሰው በቦሌ ክፍለ ከተማ ወረዳና 03 መሬት ልማትና አስተዳደር ጽሕፈት ቤትንና የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትን ነሐሴ 23 ቀን 2014 ዓ.ም ለፌደራል ከፍተኛ ፍርድ ቤት ክስ አቅርቦ ነበርም ተቆሟል። የማህበሩ አባላት እንዳይሰበሰቡና በማዕከላቱ እንዳይገኙ ተደረጎ የቦታ ልኬትና የንብረት ግምት ስራ በማካሄድ ተከሳሾቹ መሬት ለግለሰቦቹ ስለሚተላለፍበት ሁኔታ ተደንግጎ የሚገኘውን አዋጅ ቁጥር 719 ንዑስ ቁጥር 10 በመተላለፍ ተከሳሾች ማሟላት የሚገባቸውን ሳይሟሉ ቀጥታ ወደ ካሳ ግምታ በመግባት በአዋጅ ቁጥር 1161 ንዑስ ቁጥር 7/1 እና ደንብ ቁጥር 472 ንዑስ ቁጥር 8 በመተላለፍ ማህበሩ ማግኘት የሚገባውን የቅድሚያ ዕድል እንዲያጣ በማድረጋቸው ሁከት ተፈጸመበት ፍርድ ቤቱ እንዲያስቆምለት በፍትሐብሔር ህግ ቁጥር 1149 ንዑስ ቁጥር 1 ድንጋጌ መሰረት ፍርድ ቤቱን መጠየቁን በክሱ አብራርቷል። አስተዳደሩ በፍትሐብሔር ህግ ቁጥር አንቀጽ 401 ንዑስ ቁጥር 1 ከተሰጠው ስልጣን ውጪ የተፈጸመ በመሆኑ መጋቢት 17 ቀን 2014 ዓ.ም ካቢኔው የወሰነው ውሳኔ ፉርሽ ሆኖ ይዞታውን የያዙት ባለሀብቶችን እንዲያስለቅቅለት ዳኝነት ጠይቋል። መንግስት ቦልቃይት ኡቀና ሰጥቷል። በህልውና ዘመቻው በሙያቸው መዝመት ለወገን ጦር አባላት የክምና አገልግሎት መስጠት ተሳትፎ የጤና ባለሙያዎች ኡቀና መራግብር ቦልቃይት ጠገዴ ሰቲት ሁመራ ዞን በሁመራ ከተማ ተካሂዷል። በመራግብሩ ላይ ንግግር ያደረጉት ዶክተር አየለ ተሾመ የክምና መስጫ ግብዓት ባልተሟላበት ዞን ውስጥ ሆናችሁ ትክክለኛውን የሙያ ስነ ምግባርና ተግባር በእናንተ ውስጥ አይተናልና ልትመሰገኑ ይገባል ብለዋል። ሁሉም በተሰማራበት ሙያ ለሀገር ወመዝመት የሀገር ሉዓላዊነት ማስቀጠል መቻሉ በታሪክ የሚታወስ መሆኑንም ተናግረዋል። በህልውና ዘመቻው በዞኑ በተለያዩ ጤና ጣቢያዎች ሆስፒታሎች ያገለግሉ የነበሩ ከ200 በላይ ባለሙያዎች ወደ ግንባር በመዝመት በሙያቸው አገልግሎት መስጠታቸውን ወልቃይት ጠገዴ ሰቲት ሁመራ ዞን ጤና መምሪያ ኃላፊ መንገሻ ንጉሱ ገልጸዋል። ባለሙያዎቹ በሙያቸው ያሳዩት ተጋድሎ የሚደነቅ መሆኑንም አንስተዋል። የአማራ ክልል ጤና ቢሮ ኃላፊ መልካሙ አብቴ አገር ፈተና ላይ በወደቀችበት ወቅት የዞኑ ጤና ባለሙያዎች ከሌሎች የሀገራችን ባለሙያዎች ጋር በመሆን የሰራችሁ ስራ የሚያስመሰግን ነው ብለዋል። የተሰጣችሁ እውቅና በቀጣይ ለማህበረሰቡ የተሳለጠ የሕክምና አገልግሎት እንድትሰጡ መነሳሳት የሚፈጥር ነው ያሉት ዶክተር መልካሙ ባለሙያዎች በትኩረትና በቁርጠኝነት ሊሰሩ እንደሚገባም አሳስበዋል። በመርሃ ግብሩ ላይ የተገኙት የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አሸተ ደምለው በዞኑ የትርፍ ሰዓት ክፍያ ሳይከፈላችሁ ለ24 ሰዓታት በሙያችሁ ለሀገራችሁ አገልግሎት መስጠታችሁ ለሌሎች ባለሙያዎች ተምሳሌት በመሆናችሁ ለትኮሩ ይገባል ብለዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ شكر تايمز ميديان سبسكرايب بمادرقنا دولون بمجاني كتلون.